ወደ ሳኡዲ የሄዱት ልኡካኖች እነማን ናቸው ወደ ሳዑዲ ሄደው አላማ አላማውስ ምንድነው ነው መሄዳቸው እንዳለ ሆኖ ግን ከመሄዳቸው ጋር ተያይዞ የምንሰጋው ነገር አለ እነዚህንና የመሳሰሉትን ማብራሪያዎች ይየላችሁ ቀርብ ያለሁኝ ተከታተሉ በትግስት የሚያስጨንቀኝንም የሚያሳስበኝንም አካ አሰላሙ አሌይኩም ረመቱላ ወበረካቱሁ ውድና የተከበራችሁ የቻናሊ ተከታታዮች ሰላምጤና ፍቅር አለም ዳርቻ ይደረሳችሁ ዛሬ እንግዲህ ዋና ዋና የሆኑ ፖንቶችን እየላችሁ መትቻለሁ እሱም ምንድነው ስለ ሳዲ እስረኞች ጉዳይ ነው ልኡካን ቡድን ወደ ሳዲ አረቢያ አምርቷል ወደ አስር ናቸው እነማን እነማን ናቸው ምን አስቦ ነው የሄደው ወይም ደግሞ ምን አላማ አድርጎን የሄደ የሚለውንም እነሱንም አጭር ማብራሪያ እና ከዛ እንደገና ደግሞ በተጨማሪ ደግሞ ልኡካኑ መጠንቀቅ ያለበት ነገር ወይም ደግሞ ከዚህ እንዳይደረግ የምፈራውንም ነገር ላካፍላችሁ እወዳለሁኝ ማለት ነው እንግዲህ ክብሯን ተመልካቾቻችን ከኢትዮጵያ የተለያዩ ተውጣተው ለምሳሌ እነ አምባሳደር አህመድ ሺዴ እንደገና ደግሞ ሪድዋን ሁሴን እነሱን ጨምሮ እንደ ዶክተር ጄላን ዶክተር አደም ካሚል ሀጂ ሙፍቲ እንደዚህ የመሳሰሉት ተውጣተው ወደ አስር የሚጠጉ ሰዎች ሂደዋል ማለት ነው ወደ ሳውዲ አረቢያ ማለት ነው ይቅርታ ያው ዝርዝሩን ሙሉ ለሙሉ እንደነግራችሁ ብዬ ነው እና እነዚህ ሰዎች ከኢትዮጵያ ያ በሳውዲ አረቢያ ኢትዮጵያ አምባሳደር ባቀረበው ጥያቄ መሰረት ነው ወደዛ ሄዱት ማለት ነው እሱም ምንድነው በዋና አላማቸው ወይም ዋና ትኩረታቸው በእስረኞቹ ጉዳይ ለመመካከር በእስረኞቹ ጉዳይ ለማውራት ጭምር ነው እንግዲህ በዝርዝሩ የተካተቱት አቶ አህመድ ዲሽዲ አምባሳደር ሪድዋን ሁሴን ዶክተር ጄላን ከደር ፕሮፌሰር አደም ካሚል ሙፍቲ ሀጂ ኡመር ድሪስ ቄስ ታጋይ ታደለ አቶ መስፍን ገብሬ አቶ ሀይደር አብደላ አምባሳደር ሌንጮ ባቲ እነዚህ ናቸው እንግዲህ ወደ ሳውዲ አረቢያ ያቀኑት ማለት ነው በአሁኑ ሰዓት ልኡካኑ በሳውዲ አረቢያ ዋና ከተማ ሪያድ ላይ አርፎ ይገኛል እንግዲህ ይህ ልኡካን የፊታችን አይ ቲንክ ቅዳሜ ይመስለኛል እንደዛ አካባቢ ነው መሊክ ሰልማንን አግኝተው ያነጋግራሉ ቅዳሜ ማለት ነው ከንጉስ ሰልማን ጋር እናም ክብራን ተመልካቾቻችን ይህ ልኡካን ቡድን መሄዱ ይበል የሚያሳይ ነው አላማው ደግሞ በጣም ስንገበገብላቸው የነበሩትን በጣም ደግሞ ስናስብላቸው የነበሩትን የእስረኞቹን ጉዳይ ከማሊክ ሰልማን ጋር ውይይት ለማድረግ ነው ሆኖም ውይይቱ ይበል የሚያሰኝና ስንጠብቀውና ስንፈልገው የነበረ ጉዳይ ቢሆንም ለውጥም ያመጣል ብለን የምንጠብቀው ስለሆነ ነገር ግን ብዙ ጊዜ እየተሰቃየንና እየተችግርን ያለ ግን አንድ ነገር ተጀምሮ አለመጨረሱ በዛ ጉዳይ ላይ ሰውየው ወይም ሎካኑ እስከ መጨረሻው ድረስ ውጤቱን እስከሚያይታግሶ አለመጠየቁና እንደገና ደግሞ በሁኔታው ላይ ጆሮ ዳባ ልበስ ተብለው እነሱን ለማስተኛት ብቻ የሆነ የሆነ ነገር እንትን ብሎ ግማሹን ወይም ደግሞ ከግማሽ በላይ ሙሉ ለሙሉ ማለት በሚቻል መልኩ እንዲሰቃዩና ስቃይ ላይ እንዲገቡ ማድረግ ወይም ደግሞ ተስፋ ሰጥቶ የማይሆን ተስፋ ሰጥቶ ስቃያቸውን ማብዛት እንዳይሆን ብዬ እፈራለሁ ሆኖም ይህ ልኡካን ቡድን ከኢትዮጵያ መንግስት ተልኮ እንደመሄዱ እዛ ከሳውዲ የሚመለከታቸው አካላት ላይ ነገሮችን ጨራርሶ ሲሆን እስረኞቻቸው እስረኞች ወንድምና እህቶቻችንን ዛሬ ነገ ሳይባል የሳኡዲ ኤርፖርትም ሆነ የኢትዮጵያ ኤርፖርት ባንድ ላይ በመተባበር እኒህን ወገኖች ቢያንስ ቢያንስ የተለየ አማራጭ መስጠት ባይችሉ እንኳን ወደ ሀገራቸው የሚመለሱበትን መንገድ ቢፈጠር ያን መንገድ ተፈጥሮ ስምምነትን ወስደው በስነ ላይ ወደ ስራ እንዲገባና አመርቂ ውጤት እንዲያስገኝ ያመጣርና መስራት ያስፈልጋል ያለበለዛ ልኡካኑ ሂዶ በሻይና ቡና ተጋብዞ ወይም ደግሞ ሻይና ቡና ሉካሉን ቁርስ ምሳራት ወይ ፍንዱቅ ችለውት ተገናኝተን መጣን ለማለት ብቻ መሆን የለበትም የሄዱበት ነገር ፍሬ እንዲያፈራ የሄዱበት ነገር ዋጋ እንዲሰጠው መጣር መትጋት አለባቸው ዲፕሎማሲውን በደንብ አድርገው ሰርተውና መሬት ላይ እንዲወርድ አረጋግጠው ማህተባቸውን አሻራቸውን አስቀምጠው መሄድ መምጣት መቻል አለባቸው ማለት ነው ከዚህ ቀደም ሉካኖች ሂደዋል እናስታውሳለን ነገር ግን ሉካኑ ሂዶ የሰራ ውል ሳይታወቅ እዚህ ደርሷል እህት ወንድሞቻችንም በየጊዜው አፈናው ሰቆቃው እስር ቤቱ ጭቆናው በጣም እየበዛና እየባሰባቸው ነው ሄደው በነገራችን ላይ በዚህ ዙሪያ ወደፊት ከታሳሪ ወይም ደግሞ በፊት የምታውቁት ከደረሳው አብዱ ጋር የውይይት የቀጥታ የመስመር ውይይት ይኖረናል አንድ ፕሮግራም አለ እንዲሁም እህቶችን በአንድ ፕሮግራም ላይ ድምጻቸውን ለማሳተፍ እሞክራለሁ ውዶች በሳዑዲ አረቢያ ላይ ያለው ግፍና ሰቆቃ እኛ ከምናስበው ልክ እኛ አገር እንዳለው ጦርነት ከዛም የባሰ ነው እኛ አገር ጦርነት ሽጉጥና ጥይት ባይኖርህ እንኳን ድንጋው ሞት እዛ ግን አይነ ቁልጭ ቁልጭ ያለች በላብ ተጨምቀህ በራብ ተቆራም የምትኖርበት ነው ከዛም ደግሞ በጭንቀት ብዛት ወንድምህ ከጎንህ ሲያብድ የምታይበት ክስተት ይከሰታል በል ይባስ ብሎ ደግሞ ከጎንህ በየቀኑ ሁለት ሶስት ሬሳ ይወጣል በመጀመሪያ ልኡካኑ እዛ ሪያድ እስከ ቅዳሜ ከቆየ አይቀር ማንኛውንም ነገር ሙሉ ኢንፎርሜሽን ማግኘት ካለበት አካል ሙሉ ኢንፎርሜሽን ማግኘት መቻል አለበት ብዬ አምናለሁ ማለት ነው አማ ይሄ ካልሆነ የሄዱበት ከንቱ ልፋት ሆኖ ያለ ኢንፎርሜሽን ሰው ፊት ቢቀርቡት ደግሞ የሳቆቃው ልክ የራባቸው ልክ የጥማታቸውን፣ የብሶታቸውን የሞታቸውን ልክ ካላወቀ ካኑ ሄዶም ጥቅም አይኖሩም ፍሬም ሊያፈራ እንትኑ የሚሆን ሊሆን የሚችለው ሉካን መጣ ብሎ ስምና ወሬ ብቻ ሆኖ ይቀራል ማለት ነው ነገር ግን ይሄ እንዳይሆን በደንብ መስራትና መጣር አለባቸው ብዬ አምናለሁ የሄዱት ሰዎች ላይ ማለት ነው ከሃይማኖት አባት ተውጣተው ከባለስልጣናት ተውጣተው እንደመሄዳቸው ከሳኡዲ ጋር ያላቸውን ግንኙነት አበርትተው ልጆቻችንን ወንድሞቻችንን እና እህቶቻችንን በሰላም ወደ ሀገራቸው ከእስር ቤት አውጥተው እንዲመለሱ ማድረግና መስራት አለባቸው ማለት ነው ስለዚህ ስለ ሳኡዲ ሰቆቃና ስለ እስር ቤቱ ስለ ተለያየ ነገሩ ስለ ስቃዩ እንሻአላህ በቀጣይ በአንድ ክፍለ ጊዜ ወይ በሁለት ክፍለ ጊዜ ከታሳሪዎቹ እየጋበዝን አላህ ካሳካው የምናቀርብላችሁ ይሆናል ነገር ግን አሁን ማንኛቸውም ሁላችሁም ቅስቀሳ እንድታረጉ የምፈልገው ነገር ምንድነው ልኡካኑ ጠበቅ አድርጎ የሳኡዲን መንግስት እንዲጠይቅና መፍትሄ ይዞ እንዲመጣ እንጂ ሂደን ነበር አልተሳካልንም ወይም ደግሞ እንደዚህ ቀጠሮ ተሰጥቶናል ብለው ራሳቸውን አታለው እንዲመጡ አንፈልግም ይሄ ትክክለኛና የማያዳግም ውሳኔ መወሰን የአቋም ጽናትም ጭምር ስለሚጠይቅ እነሱ ይህንን ሴታፕ መስራት አለባቸው ብዬ አምናለሁኝ እንደኔ ማለት ነው ስለዚህ ክብሯን ተመልካቾቻችን የሳውዲ እስር ቤት የሚሰቃዩት በአጭር ጊዜ አፋጣኝ መልስ ስለሚያስፈልጋቸው ልኡካኑን በዚህ ጉዳይ ላይ መስራት አለበት በሚል ማንኛችሁም የቻላችሁትን በአካልም ይሁን በሚዲያ የምታገኟቸውን ሰዎች በደንብ አጥብቃችሁ ማሰር እላለሁኝ ሰላም አለይኩም ወራህመቱላ በረካቱ